ሄሎ ሀይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ሽሮ በስጋ ወጥ ነው። ሽሮና ስጋ አብረን ምን እንሰራው ይሆናል ማለት ነው። በጣም ቀላል ምርጥ ስራ ነው። ሁላችንም በየቤታችን የተለያየ ሙያ ያለን ሰዎች ነን። በተለያየ ስታይል አለ። እኔ ራሴ ነው የምሰራላችሁ ሽሮ በስጋ የዛሬው ቪዲዮ ነው። ምን ምን እንደሚያስፈልጉኝ አብረን እናያለን ማለት ነው። ቅቤ ያስፈልገናል። የወጥ ቅቤ ቢሆን ይመረጣል። እዚህ ጋር ደግሞ ፍሬሽ ቲማቲም አለኝ። ነጭ ሽንኩርት አለኝ። እዚህ ደግሞ ሽንኩርት አለኝ የተከተፈ። እዚህ ጋር እኔ በርበሬ አልጠቀም፣ ምጥን ሽሮ ነው የምጠቀሙ። በርበሬ መጠቀም ትችላላችሁ ነው እናንተ። ስጋ አለኝ፣ በትንንሹ መክተፍ አለባችሁ። ሁለት የተቀቀለ እንቁላል አለኝ። አሁን ምንድን ነው የምናደርገው? ወደ ስራው ነው የምንሄደው። በጣም ቀላል ነው፣ ምርጥ ነው፣ ሁላችንም የምናውቀው ነው። እኔ የራሴን ነው የምሰራላችሁ። ሲምፕል የሽሮ ነገር ስላላችሁ ነው የምሰራላችሁ። ወደ ስራው እንሄዳለን። እሺ ድስት እዳላችሁ መጀመሪያ ከፈለጋችሁ ከሽንኩርቱ ማብራት ጀምራላችሁ ማለት ነው። እኔ ግን ዘይት አድርጌ በዘይት ነው የምጠብሰው ሽንኩርቴን ማለት ነው። ቀላልና ምርጥ ስራ ነው፣ ቶሎ የሚደርስ በአስር ደቂቃ ውስጥ ሰርታችሁ የምትመገቡት ነው። ሽንኩርታችንን ከዘይቱ ጋር በደንብ አድርገን እንጠብሳለን። ቀጣዩን አብረን እናያለን። ጨው ያስፈልገናል፣ ውሃ ያስፈልገናል። ለብ ያለ ውሃ ቢሆን ደግሞ ይመረጣል። በቃ የአምስት ደቂቃ ስራ የአስር ደቂቃ ስራ ነው። በጣም ትወዱታላችሁ። ቀጣዩን አብረን እናያለን። እሺ ሽንኩርታችን እየተጠበሰ ነው። ነጭ ሽንኩርት እንጨምራለን። ይሄን ደብሳለን። ምንድነው የምናደርገው? ስጋችን እንጠብሳለን። ነግሬያችኋለሁ፣ ቀላልና ሲምፕል ነው የምሰራላችሁ፣ በአስር ደቂቃ ውስጥ የምታደርሱት ማለት ነው። ስጋው በጣም ምርጥ ስጋ ስለሆነ በጣም መብሰል አያስፈልገውም፣ ማለት ራሱ ይበስላል። ምርጥ ስጋ ስለሆነ ጥሩ ስጋ ከገዛችሁ ቶሎና አሪፍ ይበስላል ማለት ነው። ይህን እንጠብሳለን። ከዛ ቀጣዩን አብረን እናያለን። የአስር ደቂቃ ሽሮ ነው። በጣም ትወዱታላችሁ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ስጋው እንዴት ተጠብሷል። ምን እንጨምራለን? ሽንኩርታችን እንጨምራለን። ጨው አናበዛ እንጨምራለን። በመጠኑ እንደነገርኳችሁ እኔ ብዙ ጊዜ ቅቤ አብሬ ነው የምጠብሰው። ከሽንኩርት አላበዛ እንጠብሳለን። ይሄንን ለአምስት ደቂቃ ጋዛችንን መካከለኛ አድርገን ቲማቲሙ ውሃ እንዲሰጠን ከዛ ቀጣዩን አብረን እናያለን። እሺ ሆንላችሁ ስጋው ተጠብሶ ቲማቲም ውሃ ሰጥቶ እንዲጠብስ ብሏል። ምን እንጨምራለን? ውሃ እንከልሳለን ማለት ነው። ውሃ በመጠኑ እንከልሳለን። እኔ ምጥን ሽሮ ነው የሚሰራው፣ እናንተ ግን በርበሬ አድርጋችሁ መጠቀም ትችላላችሁ። ይህንን በደንብ ይብሰል። ቀጣዩን አብረን እናያለን። ክዳን ያስፈልገናል። ክዳን እንከድናለን። እሺ ይኸውላችሁ እኔ በጣም ትንሽዬ ነው የምሰራው ብያችኋለሁ። ምን እጨምራለሁ? ሽሮዬን እጨምራለሁ። ሽሯችሁ እንዳይወፍርባችሁ እንደፈለጋችሁ ሽሯችን እንመታለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሽሮዬን መትቼ እዚህ ጋር ደርሻለሁ። እኔ መካከለኛ ሲሆን ነው የምወደው። በጣምም ሲወፍር አልወድም፣ በጣም ሲቀጥን አልወድም። ምን እጨምራለሁ? ቅቤን እጨምራለሁ። ከዛ ቅቤ አብሮ በደንብ ይንተከተካል። ጋዜን ቀንሼ ለሰባት ደቂቃ በደንብ አበስለዋለሁ። ቀጣዩን አብረን እናያለን። ክዳን ያስፈልገናል። ምርጥ ነው፣ አሪፍ ነው ማለት ነው። ትወዱታላችሁ። ከሰባት ደቂቃ በኋላ ተመልሰን እንገናኛለን። ጋዛችንን ቀንሰን መካከለኛ አድርገን በደንብ እናበስለዋለን ማለት ነው። እሺ ይኸውላችሁ፣ ዋው እንዴት እንደሚያምር አያችሁ። ሽሮዬ እንደዚህ ደርሶ ምርጥ ሆኗል። ብሉኝ ብሉኝ ይላል። እኔ በጣም ትንሽዬ ጣፋጭ ሽሮ ነው የሰራሁት። እናንተ በፈለጋችሁት መጠን መስራት ትችላላችሁ። ምን አደርጋለሁ? ሁለት እንቁላል ጨምራለሁ ውስጡ ማለት ነው። ዋው! አሁን ለምሳችሁ እንግዳ ሲመጣባችሁ በቀላሉና ሲምፕል አድርጋችሁ የምትሰሩት ምርጥ ነው። አሪፍ ነበረ። ብዙዎቻችሁ ቀላል ሽሮ ስላላችሁ ነው የሰራሁላችሁ። ሽሮ በስጋ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ሰርታችሁ ተመገቡ። ብዙዎቻችን እናውቀዋለን። ሁላችንም በየቤታችን የተለያየ ሙያ አለን፣ የተለያየ ስታይል አለን የምንሰራው፣ ግን ሁላችንም የምናውቀው ነገር ነው። ቀላልና ሲምፕል ስለሆነ የሰራላችሁ። ጋዜና ጠፋለሁ። የዛሬ ቪዲዮ ይሄ ነበረ። በሌላ ቪዲዮ እስከምንገናኝ ቪዲዮን ሼር አርጉ፣ ላይክ አርጉ፣ ሰብስክራይብ አርጉ። ቻው።